ይስጥልን ሸም ተከታታዮች፣ እንደምን ሰንብታችኋል? ወቅታዊ ዝግጅታችን ተጀምሯል። የዛሬው ርዕሰ ጉዳያችን ሀገረ መንግስት ላይ ያተኩራል። ሀገረ መንግስት ስንል ምን ማለታችን ነው? ጠንካራ ሀገረ መንግስት ምንድን ነው? በራሱ ደካማውስ፣ የወደቀውስ፣ በመጨረሻም ደግሞ የፈረሰ ስንል ምን ማለታችን ነው? በውስጡ ብዙ የታጨቁ ነገሮች አሉ። በዝርዝር እንሄድባቸዋለን፣ እንወያይበታለን። ሁለት እንግዶች አሉን። አቶ መኮንን ዛጋ ከኔ በስተግራ ያሉት የማህበራዊ ጥናት ባለሙያ ናቸው። ከዚህ በፊትም እንግዳችን ነበሩ፣ እንደምታስታውሱት ያሻም ቤተሰብ ናቸው። ከኔ በስተቀኝ በኩል አቶ አለምነህ አበበ አሉ፣ አንጋፋ ጋዜጠኛ ናቸው። እንግዶቻችን ስለመጣችሁ ከልብ አመሰግናለሁ። እኛም እናመሰግናለን። መልካም። ሀገረ መንግስት፣ ብሔረ መንግስት ሲባል በተደጋጋሚ እንሰማለን እና ይህንን መሰረት አስቀምጠን ወይም ትርጓሜ አሊያ ብያኔም ብለውና ከዚህ በኋላ ስናወራ ምን ማለታችን እንደሆነ ግልጽ እንዲሆን ለተከታታዮቻችን ሀገረ መንግስት ስንል ምን ማለታችን ነው የሚለውን ከዚህ ትርጓሜ እንነሳ። ከማን ልጀምር? ደህና። እንግዲህ ሀገረ መንግስት በተደጋጋሚ የሚነገር ነገር ነው። ሀገረ መንግስት ወይ የአንድ ሀገር መንግስት ማለታችን ይመስለኛል። የአንድ ሀገር መንግስት ስንል ደግሞ መንግስት የሚያሟላቸው ነገሮች አሉ። የራሱ ግዛት ክልል ያለው፣ የሚያስተዳድረው ህዝብ ያለው፣ አገልግሎት የሚሰጠው ህዝብ ያለው እና ራሱ ሉዓላዊ የሆነ መንግስት ማለት ይመስለኛል ባጭሩ። የሀገራችንም መንግስት ከዚያ እንግዲህ የእድሜ የታሪክ ርዝመትና ማጠር ካልሆነ በስተቀር የእኛም ሀገረ መንግስት ከሌሎች ሀገረ መንግስታት ጋር ተመሳሳይነት ታሪክ ያለው ይመስለኛል ባጭሩ። መልካም። አቶ መኮንን፣ ሀገረ መንግስት እና ብሔረ መንግስት ይለያያሉ ወይ? አንደኛው ካልተለያዩ እስቲ ትርጓሜያቸውን እናስቀምጥ። አቶ አለም ነው ባለው ላይ ለመጨመር ብዙ ጊዜ በፖለቲካዊ ዲስኮርሳችንም በማህበራዊ ውይይቶቻችንም ውስጥ መንግስት፣ ሀገር፣ መንግስታዊ አስተዳደር የሚሉትን አንዳንዴ አጃምለን በማቅረብ አንዳንዴ ደግሞ በተወሰነ መልኩ በግልጽም ሳይበየን እንደዚሁ በተለያየ መልኩ አንዱ አንዱን ተኪ ሆኖ ሲቀርብ ይታያል። እዚህ ላይ ግልጽ ብያኔ ለመስጠት ያክል በተወሰነ መልኩ ኔሽን ወይም ሀገር የሚለውን ለማየት ሀገር ከስቴቱም ስቴቱ የምንለው ሀገረ መንግስቱ የምንለው ነው። ስርዓተ መንግስት፣ ሌላው ገቨርናንስ ወይም መንግስታዊ አስተዳደሩ ገቨርንመንት ሲስተሙ ወይም መንግስታዊ ስርዓቱ፣ እነዚህን ሊያይተን ስናይ ነው በቀጣይ ስቴት እንደ ተቋም ምንድን ነው የሚለው እናያለን። ኔሽን የምንለው ወይም ሀገር በግዕዙ ብሔር ይሉታል። ይሄ ትክክለኛው የቃሉ ፍቺ ነው። የጋራ ማንነት ያላቸው በአንድ መልክዓ ምድር ላይ የሚኖሩ በኢኮኖሚ፣ በማህበራዊ፣ በስነ ልቦና የተሳሰሩ በወንድማማችነት ወይም በሶሊዳሪቲ የሚኖሩ ዜጎች በጋራ የመሰረቱት ማንነት ነው ወይም ኢማጂንድ ኮሚኒቲ የምንለው የጋራ ማንነት ያላቸው ማህበረሰቦች፣ ይሄ ብሔር ወይም ኔሽን የሚለውን ይተካል። እነዚህ የጋራ ማንነት ያላቸው ዜጎች ወይም የማህበረሰብ ክፍሎች በተለያየ መደብ የሚገለጹ በመሀከላቸው ያለውን የሀብት ሌሎች ማህበራዊ ኢኮኖሚያዊ ጉዳዮቻቸውን እንዲመራ መንግስታዊ ስርዓትን ያቋቁማሉ። ይሄ ለረጅም ጊዜ የነበረ ያለ ነው። ሶ ይሄንን ስርዓት እንዲመራ አንዱ ጉልበት በተሰማው ጊዜ አንደኛውን እንዳይጨቁን፣ አንደኛው ተራው በሆነ ጊዜ ሌላውን እንዳይጎዳ ባላንስ ወይም ሚዛናዊነትን በህግ በፍትህ በርትህ ባላንስ የሚያስጠብቀው ስቴት የምንለው ነው። ስቴት በተቋማቱ የሚገለጽ እነዚህ በመልክዓ ምድር በማህበረሰብ በዜጎች መካከል ያሉትን ስርዓቶች የሚያስተዳድር የሚቆጣጠር፣ ዜጎች ፍትሐዊ፣ ርትዓዊ እና ሰላማዊ ኑሮ እንዲኖሩ የሚመራ ስቴት ወይም ሀገረ መንግስት እንለዋለን። ሀገረ መንግስቱ ላይ ስርዓት አለው፣ የራሱ በህግ የሚደነገግ ስርዓት አለው። ያ በህግ የሚደነገግ ስርዓት ለስቴቱ ወይም ለሀገረ መንግስቱ ገቨርንመንት ሲስተም ወይም መንግስታዊ ስርዓት ወይም መንግስት የመንግስታዊ አስተዳደር ስርዓትን ይሰጠዋል። ለምሳሌ በህገ መንግስቱ የሚመራ መንግስት
በተለያየ ጊዜ ህገ መንግስታዊ ስርዓቶች ይለወጣሉ። ነገር ግን ያንን የሚያቋቁሙት የህግ ማዕቀፎች መንግስታዊ ስርዓቱን ወይም ጋቨርመንት ሲስተሙን ይዘረጋሉ። ሌላው ጋቨርናንስ ወይም መንግስታዊ አስተዳደር የምንለው ነው። እነዚህ ተቋማቱን የሚመሩ በፖሊሲ በስትራቴጂ ሀገራዊ ተቋማቱን እንደየተዋረዳቸው በመንግስታዊ ስርዓት ውስጥ ያሉትን የሚመሩ የሚያስተዳድሩ የሚቆጣጠሩ ፖሊሲ የሚያወጡ አካላት ናቸው። በዚህ መልኩ መበየን ይኖርበታል። አንዳንዴ ኔሽንን ከስቴት ጋር የማቀላቀል ነገር ወይም ይሄ ብሔር ወይም ሀገርን ከሀገረ መንግስት ጋር ጥብቅ አድርጎ እንዳይለያይ አድርጎ የማጣበቅና በዛ መልኩ ናሬሽን ወይም ትርክት የመስጠት ነገር አለና እነዚህም በታትነን ስናይ ጥሩ ምስል ይሰጠናል ብዬ አስባለሁ። መልካም። ስለዚህ ከዚህ በኋላ ሀገረ መንግስት ስንል ቀደም ሲል በተብራራው ብያኔ መሰረት ነው የምንቀጥለው። እዚሁ ላይ ሌላ ጥያቄ ላስከትል ተሞክሮን። በአራት ተከፍሏል። እንግዲህ ቀደም ሲል አንድ ጽሁፍ ሳነብ ነበር፣ ጠንካራ፣ ደካማ፣ የወደቀና የፈረሰ የሚል ነገር አለ። ለምን አስፈለገ? ይህስ ነገር መቼ መጣ የሚለውን ነገር ምናልባት ማብራራት ከቻለን። እንግዲህ እነዚህ የሀገረ መንግስታትን የመለየት ወይም ደግሞ በደረጃቸው በልካቸው በቅርጻቸው ልክ የማስቀመጥ ጉዳይ ካሉበት ነባራዊ ሁኔታ መነሻነት የሚመጣ ነው። ሀገረ መንግስት በሚያስተዳድራቸው ዜጎች መካከል የሚተገብረው በሙሉ በቆራጥነት በህግና ስርዓት ተደግፎ የሚተገብራቸው ክንውኖች ወይም ተግባራት በሚፈለገው ልክ ሳይሆኑ ሲቀሩ እነዚህ የስቴት ሁኔታዎችን ይፈጥራሉ። ለምሳሌ አንድ መንግስት ጠንካራ ነው፣ አንድ መንግስት ደካማ ነው ወይም የፈረሰ ነው ወይም የወደቀ ነው የሚባለው በመሰረታዊነት መንግስታትን ህዝብ የሚያዋቅረው ምን እንዲያደርጉለት ነው የሚለው ጥያቄ የሚመልስ ነው። ሶ በመጀመሪያ ደረጃ ህዝቦች ወይም በአንድ ሀገር ውስጥ የሚኖሩ ዜጎች መንግስትን የሚያቋቁሙት የሚመሰርቱት ህግና ስርዓትን እንዲያስከብር ሰላምና ደህንነትን ወጥቶ መግባትን በምሉ በተቻለ አቅም እንዲያረጋግጥ መሰረታዊ የህዝብ ፖለቲካዊ ሸቀጦች ወይም ፖለቲካል ጉድስ የሚባሉትን እንዲያቀርብ ነው። እነዚህም በሚያቀርብለት ልክ በሚያቀርብ ለዜጎች በሚያቀርበው ልክ አንድ ሀገር ደካማ ነው፣ ጠንካራ ነው፣ የወደቀ ነው ወይ ደግሞ የፈረሰ ነው ብለን በዛ መልኩ ብያኔ እንሰጠዋለን ማለት ነው። መልካም። አቶ አለም እዚህ ጋር የሚጨምሩበት ካለ መጨመር ይቻላል። አይ ብዙ የሚጨምሩ የለኝም። አቶ መኮንን ጥሩ አድርጎ አብራርቶታል። እንግዲህ መንግስታት ያው ጥንካሬያቸው ይለካል፣ ያላቸው ህዝብን የሚያስተዳድሩበት የሚመሩበት ስርዓት ጥንካሬ፣ ግዛት የግዛት ክልላቸውን የሚቆጣጠሩበት የራሳቸው ለህዝብ አገልግሎት የሚያቀርቡበት እነኚህ ሁሉ ተደምረው የዚያን መንግስት ጥንካሬ ወይም ደካማ ጎን የሚገልጹ ናቸው ማለት ነው። ስለዚህ እነኚህ የመንግስት የጠንካራ መንግስት ነው አገረ መንግስት ነው ወይም ደካማ አገረ መንግስት ነው ወይም የፈረሰ ፌልድ ስቴት ነው ብሎ ለመናገር የሚያከናውናቸውን መንግስታዊ ተግባሮች መገምገም ነው ማለት ነው የሚመጣው። ስለዚህ በዚህ መሰረት የሚለካ ይመስለኛል። ባቸው አሪፍ ከበጎ እንጀምርና ከበጎ ከተባለ በትምህርተ ጥቅስ ጠንካራ ሀገረ መንግስት ስንል ምን ማለታችን ነው? ቅድም ፖለቲካል ጉድስ ወይም ፖለቲካዊ ሸቀጦች የሚል ጉዳይ አቶ መኮንን አንስተዋል። ና ጠንካራ ሀገረ መንግስት ልንለው የምንችለው ምን ምን ሲሟላ ነው? መለኪያዎቹ ምንድን ናቸው? እንግዲህ የአንድ ሀገረ መንግስት ጠንካራ ነው ተብሎ ዲፋይን እንዲደረግ መለኪያዎች ሊኖሩት ይገባል። እነኚህ ስታንዳርዶች በዓለም አቀፍ እውቅናም ያላቸው ይመስለኛል ስገምተው። አሁን የአንድ መንግስት የራሱን የቴሪቶሪያል እንትን የግዛት ክልሉን በደንብ ይቆጣጠረዋሉ፣ ያስተዳድረዋሉ። ሎስ ኦፍ እንትን ቴሪቶሪያል የመጠበቁን ነገር በትክክል እየሄደ ነው ወይ አንዱ መለኪያ ነው። ሁለተኛው ነገር ደግሞ ያ መንግስት ኮሌክቲቭ የሆነ ዲሲሽን ለመወሰን የሚያስችል አቅም አለው ወይ፣ ምን ያህል ነው የሚወስነው ነገር ተግባራዊ የሚሆነው የሚለው ነገር ሌላው ነው። ሌላ ለሚያስተዳድረው ህዝብ አገልግሎቶቹን ያቀርባሉ ወይ፣ ህዝቡ የሚፈልገውን ነገር እያሟላ ነው ወይ
በሰላም ሊሆን ይችላል፣ በተለያዩ ኢኮኖሚያዊ ፍላጎቶች ሊሆን ይችላል። እነዚያን እያሟላ ነው ወይ ብለህ አንዱ መመዘኛ ሊሆን ይችላል። ሌላው ከዓለም አቀፍ ግንኙነቱ በኢንተርናሽናል ደረጃ ያለው ተቀባይነት፣ ከመንግስታት ጋር ያለው ኢንተራክሽን ምን ይመስላል? ይሄ ጠንካራ የሆነ ተሰሚነት አለው ወይ? ጠንካራ የሆነ የዲፕሎማሲ ስራ ይሰራል ወይ ብለህ ስትጠይቅ፣ እነኚህን በጥንካሬ የሚያሟላ መንግስት ከሆነ ኢንፋክት ጠንካራ መንግስት ነው ማለት የምንችል ይመስለኛል ሳስብ። መልካም። ከፖለቲካል ጉድስ ወይም ከፖለቲካዊ ሸቀጦች ከሚለው እንነሳና አንድን ሀገረ መንግስት ጠንካራ ሊያስብለው የሚችለው ምንድን ነው የሚለውን በዝርዝር ሄድበት ተሞክሮ ነው። መልካም። አቶ ለምነው አብራርቶታል። እንግዲህ ፖለቲካዊ ሸቀጦች የምንላቸው ፖለቲካል ጉድስ የምንለው ዜጎች መነሻቸውን መንግስትን ሲመሰርቱ እንዲሟላላቸው የሚፈልጉት ጥያቄዎች፣ መሻቶች፣ ፍላጎቶች አሉ። እነዚህን እንዲያሟላ የሚጠበቅበት መንግስት ያንን በምሉ ማሟላት ይገባዋል ተብሎ ይታሰባል። ለምሳሌ ያክል ቅድም አቶ አለምነው በሀገራት መካከል ያለውን ዲፕሎማሲያዊ ግንኙነት የሚወስድበት መንገድ የሚያስተናግድበት መንገድ አንዱ ለአንድ ሀገር የሀገረ መንግስት የጥንካሬ ወይም የድክመት መገለጫ ሊሆን ይችላል። ምክንያቱም ሀገራት ደሴቶች አይደሉም፣ ደሴቶች አይደሉም። ስለዚህ ከተለያዩ ሀገራት ጋር ተቋማት በዚህ መልቲላተራል የምንላቸው ተቋማት፣ ኃይላት፣ የተለያዩ ብሎኮች ጋርም ግንኙነት ያደርጋሉ። ይህን በዚህ ግንኙነት ውስጥ ያ ሀገረ መንግስት የሚያሳየው የውሳኔ ተጽዕኖ የሚኖረው የውሳኔ ተጽዕኖ ከዲፕሎማቲክ አንጻር ያንን መንግስት የጥንካሬ ደረጃውን ይተካል ወይ ደግሞ ይለካል ብለን እናስባለን። ሶ አንዱ ይሄ ነው። ከሌሎች ሀገራት ተቋማት፣ ከጎረቤት ሀገሮች፣ ከዓለም አቀፍ ተቋማት ጋር በሚኖረው ግንኙነት ውስጥ የሚያሳየው የውሳኔ ተጽዕኖ አንዱ ነው። ሁለተኛው ለሚያስተዳድራቸው ዜጎች የመንግስትን አለኝታዬ ነው፣ የህልውናዬ መሰረት ነው፣ መብቴን ደህንነቴን እንዲያስጠብቅ ነው ቅርጽ ሰጥቼ ያቋቋምኩት የሚሉት ዜጎች በሚፈለገው ልክ ደህንነታቸው ካልተጠበቀ፣ ወጥቶ መግባት ካልተቻለ፣ በዛ ሀገረ መንግስት ውስጥ ባለው በማንኛውም አካባቢ ሆነው ወይም መልክዓ ምድር ላይ ሆነው ሀብት ንብረት ማፍራት የሚችሉበት የህግ ማዕቀፍ ከሌለ ወይ ደግሞ ነን ስቴት አክተርስ የምንላቸው እነዚህ ኃይላት ያንን የህግ ማዕቀፍ ሰብረው ወይ ደግሞ በራሳቸው በጎበዝ አለቆች መምራት የማይችሉበት ሁኔታ ሲፈጠር ያ መንግስት ህግና ስርዓትን፣ ሰላምን ያስከብራል። ስለዚህ ይሄ ሁለተኛው የፐብሊክ ጉድስ ወይም ፖለቲካዊ ሸቀጥ ፖለቲካል ጉድስ የምንለው ነው። ሶስተኛው መሰረተ ልማቶችን ማሟላት ነው። መሰረተ ልማት ስንል በአብዛኛው መንገዱ ብቻም አይደለም። ምክንያቱም መሰረተ ልማቶች ማህበረሰብን ከማህበረሰብ የሚያገናኙ ኢንፑቶች ናቸው፣ አንድ ክንዶች ናቸው። ለመንግስት እንደ መንግስት ጠንካራ ሆኖ እንዲቆይ ወይ ደግሞ ጠንካራ እንዲመስል ምስሉን ከሚገልጹ ወይም ምስል ከሳሽ ከሆኑ ነገሮች አንዱ ማህበረሰቦችን በመሰረተ ልማት ማስተሳሰር ነው። ይሄ የተሳሰረ ማህበረሰብ የጋራ ማንነት ይገነባል። የጋራ ማንነት መሰረቱ በኢኮኖሚ መተሳሰር፣ በማህበራዊ ጉዳዮች መተሳሰር፣ በስነ ልቦና መተሳሰር ነው። ስለዚህ ኢኮኖሚያዊ ትስስር ሲፈጠር እነዚህ በተለያየ መልክዓ ምድሮች ውስጥ በዛ ስርዓተ መንግስት ውስጥ የሚኖሩ ኃይላት የጋራ ማንነትን ወይም ደግሞ መተሳሰርን ያዳብራሉ። ለምሳሌ ደቡብ ላይ የሚመረት አንድ ምርት በቀላሉ ተጓጉዞ ሰሜን ላለ የኢንዱስትሪ ተቋም ግብአት መሆን ሲችል ያለምንም መንገራገጭ መንግስታዊ ስርዓቱ እርስ በርሱን እያስተሳሰረ በማህበረሰብ መካከል የጋራ ቋሚ ፒላሮችን ወይም አማዶችን እየሰራ አብሮነታቸውን እያጠናከረ ማለት ነው ማለት ነው። አንድ ነዳጅ የያዘ ተሽከርካሪ ከሱዳን ወይ ከጅቡቲ ተነስቶ ያለምንም የደህንነት ስጋት ያንን ሸቀጥ ወስዶ ለሌላኛው ማህበረሰብ ማጓጓዝ ሲችል አንደኛው የመሰረተ ልማት የትስስር ማሳያዎቹ ናቸው።
ጤና አለ፣ የፋይናንስ ስርዓት አለ፣ በህግና በስርዓት የትምህርት ፖሊሲዎች አሉ። እነዚህ አንድ መንግስት ለዜጎቹ ሊያቀርባቸው የተገቡ ፖለቲካዊ ሸቀጦች ናቸው። ከነዚህ ውስጥ ግን በጣም ጠንካራውና ትልቁ ሌሎቹ እንኳን ሊወዳደሩት የማይችሉት ፖለቲካዊ ሸቀጥ ወይም ደግሞ ፐብሊክ ጉድስ የሚባለው ሰላም፣ ደህንነትና በማንኛውም ማህበረሰብ ባለበት አካባቢ ያለምንም ስጋት ሀብትና ንብረት የማፍራት አቅም ናቸው። እነዚህን ማረጋገጥ የቻለ መንግስት ጠንካራነት አንጻራዊ ነው። በመሰረቱ በዓለም ላይ ያሉ ሀገራት ጠንካራ ብንላቸው እንኳን ሁሉም በተመሳሳይ ደረጃ ውስጥ ያሉ ባይሆኑም፣ ነገር ግን እነዚህን ሁለት የፖለቲካዊ ግልጋሎቶች ለማህበረሰቡ ማቅረብ የቻለ መንግስት ቢያንስ ጠንካራ ሊሆን የቻለ ወይም የሞከረ መንግስት ተብሎ ሊበየን ወይም ደግሞ ሊቆጠር ይችላል የሚለውን ሀሳብ ለማንሳት። ብዙ ናቸው መለኪያዎቹ እና አለ ዓለም ላይ ይሄን ያሟላ ሀገረ መንግስት ወይስ እንደው መስፈርቶች ብቻ ናቸው? አይ እኔ ሳስበው እንዲሁ አይዲያል ይመስለኛል። ይህን ሁሉ የተባሉትን ነገሮች ሁሉ የሚያሟላ መንግስት ይኖራል ብዬ አላምንም። አብዛኛዎቹን የሚያሟላ ሊኖር ይችላል። ደግሞ የተወሰኑ የሚጎሉ ለምሳሌ በሰላም የህዝብን ሰላም በማስከበር ረገድ፣ የልማት ህዝቡ የሚፈልጋቸውን ነገሮች በማቅረብ ረገድ ጎደሎ የለም ሊባል አይችልም። ስለዚህ ይህን 100% የሚያሟላ መንግስት በዓለም ላይ ይኖራል ብዬ አላምንም። ችግሩ እንደየሀገሩ ተጨባጭ ሁኔታ፣ እንደየሀገሩ የመንግስት ጥንካሬ ሊላይ የሚችል ጉድለቶች ሊኖሩ እንደሚችሉ ምንም ጥርጥር የለውም። በመሰረታዊነት ግን የሰላምና ደህንነት እንዲሁም ሀብት የማፍራት ተንቀሳቅሶ የመኖር የህግና ስርዓቱ ጉዳይ ቢያንስ ከተሟላ ጠንካራ ሀገረ መንግስት ልንሆን እንችላለን ማለት ነው። አዎ፣ ሁለተኛው ትኩረት ሊሰጠው የሚገባው ያ መንግስት በመልክዓ ምድሩ ውስጥ ያሉትን አካባቢዎች የመቆጣጠር ቴሪቶሪያል ኮንትሮል የሚባለው ትልቁ ሸቀጥ ነው፣ ጉርስ ነው። ለዜጎች ሊሰጠው የሚገባ የሉዓላዊነቱ መገለጫ ነው። የአንድ ሀገር መንግስት ሉዓላዊ ነው የምንለው የድንበር ወይ የጠረፍ ወሰኖቹን በሚገባው የጸጥታ የቁጥጥር አቅም ልክ መቆጣጠር መቻሉ አቶ አለምነው በተደጋጋሚ ጊዜ ያነሳው ቴሪቶሪያል ኮንትሮል ወይም የጠረፍ ወይም የድንበር ወሰኖችን በሚገባው የጸጥታ የቁጥጥር ልኬት ማስተዳደር መቆጣጠር ዋና የምንለው ከነዛኞቹ ከቅድም ካነሳ ናቸው የሰላምና ደህንነት ሀብት የማፍራት መብትና ከማክበር ጋር በተመጣጣኝ ሊያዝ የሚገባ ነው ለማለት ነው። መልካም፣ ልሻገር ወደ ደካማ ሀገረ መንግስት። የምንጨምረው ነገር ይኖራል ብንሻገር? እሺ መልካም። በርካታ መለኪያዎችን አስቀምጠናል። ቢያንስ የተወሰኑት ከተሟሉ እንኳን በአንጻራዊነት አንድ ሀገረ መንግስት ጠንካራ ልንለው እንችላለን ብለናል። ወደ ሁለተኛው እንምጣ። ደካማ ሀገረ መንግስት ስንልስ ምን እያለን ነው? እንግዲህ እነኚህን ቅድም ለጠንካራ ሀገረ መንግስት ዋና ተፈላጊ ነገሮች ናቸው ያልናቸውን ገልብጦ ማየት ነው በእኔ እምነት። ለምሳሌ የግዛት ክልሉን የቴሪቶሪያል እንትን ኮንትሮል ከሌለው ደካማ ነው ማለት ነው፣ ወይም ፌል ያደረገ ስቴት ነው ማለት ነው። የግዛት ክልሉን የማይቆጣጠር የማይጠብቅ ከሆነ ያ መንግስት ደካማ ነው ማለት ነው። በሌላ በኩል ለፐብሊኩ የሚያስፈልገውን ቅድም በአቶ መኮንን የተዘረዘሩትን ጥቅሞች ለህዝቡ ማቅረብ የማይችል ከሆነ ደግሞ አሁንም ያ መንግስት ደካማ መንግስት ነው ማለት ነው። ተቀባይ ሌጅትሜት እንትኑን ያጣ ከሆነ ቅቡልነቱን በህዝብ ዘንድ ብቻ ሳይሆን በተለያየ መንገድ ይህን ቅቡልነት የሚያጣ ከሆነ አንዱ ሌላው የደካማ መንግስት ወይም ፌልድ ስቴት ነው ሊባል የሚችልበት አንዱ ነጥብ ነው ማለት ነው። ሌላው ከዓለም አቀፍ ጋር ያለው ከዓለም አቀፍ ኮሚኒቲ ጋር ያለው ግንኙነት እንደዚሁ ደካማ ወይም ደግሞ ብዙ ፌል ያደረጉ መንግስታት ከውጭ የውጭ ግንኙነታቸው የላቸውም ማለት ትችላለህ። ቶታሊ የውጭ ግንኙነት አይኖራቸውም። ያን ሎስ የሚያደርግ ከሆነ ያ መንግስት
ደካማ መንግስት ነው ወይም በዚህ ሀገር ውስጥ መንግስት አለ ለማለት ተቸግራለ። ይሄ ብቻ አይደለም፣ እንደ ለምሳሌ ሲቪል ዋር የሚባለው ነገር፣ እንደ ጄኖሳይድ የሚባሉ ነገሮች፣ እነኚህ በጣም ክሪሚናል የሆኑ ነገሮች በዚህ ሀገር ውስጥ የሚፈጸም ከሆነ ያ መንግስት ደካማ ነው ማለት ነው። የዜጎችን ሰላምና ደህንነት የማያስጠብቅ ከሆነ አሁንም ያ መንግስት ወድቋል ማለት ነው። ስለዚህ እነኚህ ነገሮች ያንድን አገረ መንግስት ደካማነት የሚያመለክቱ ናቸው ማለት ነው። በጥቅልስ ለመግለጽ ያህል ተመሳሳይ ጥያቄ እርሶ ላሻገራት ነው። እሺ፣ እንግዲህ ደካማ ሀገረ መንግስት መገለጫዎቹ የምንለው እነዛን ቅድም ስንዘረዝራቸው የነበሩትን ፖለቲካዊ ሸቀጦች በሚገባው ልክ በዜጎች የፍላጎትና የእርካታ ደረጃ ማቅረብ ያልቻለ መንግስት ደካማ መንግስት ነው። ይሄ ደካማ መንግስት መጀመሪያ የደካማነቱ መገለጫ የሚሆነው በህዝብ ዘንድ መንግስት ምንም አይፈይድልኝም የሚል አስተሳሰብ ሲመጣ ነው። የመጀመሪያው የሀገረ መንግስትን ደካማነት ማሳየው መንግስት ህግና ስርዓት አላስከበረልኝም፣ ሰላሜን አልጠበቀልኝም፣ ደህንነቴን አልጠበቀልኝም፣ በየአካባቢው ተንቀሳቅሼ የመስራት የመለወጥ ንብረት ሀብት የማፍራት ህገ መንግስታዊ መብቴን ወይም መሰረታዊ ይሄ መሰረታዊ መብት ነው አላስከበረልኝም ወይም አያስከብርልኝም ብለው ማመን ሲጀምሩ ያኔ ደካማ መንግስታት በሰዎች አእምሮ ውስጥ ደካማነታቸው መሰፈር መቆጠር ይጀምራል። ስለዚህ የመጀመሪያው ነገር እንደውም ስነ ልቦናዊ ነው፣ በዜጎች አስተሳሰብ ውስጥ ያለ ነው። ምናልባት ወደ ኋላም ሄደን የሀገራችንን ነባራዊ ሁኔታ ማየት ካለብን በእኛ ሀገር ውስጥ ህግና ስርዓት የሚያከብር ማህበረሰብ አለ፣ ወግ ልማድ ያለው ትውፊት ያለው። ለምሳሌ ህጉን እንኳን ባይል መንግስቱን ጠርቶ መዳን እንደሚችል የሚያስብ የስልጡን ማህበረሰብ አለ። ይህንን ምን ለማለት ነው? በቀደመው ጊዜ ሰዎች በጃንሆይ አምላክ ሲባል ስርዓተ መንግስቱን ያቋቋመው ያ ንጉሳዊ ስርዓት ህግና ስርዓትንም የሚሰጥ የሚያረቅ እንደመሆኑ መጠን መንግስትን ወይም ስቴቱን ሪስፔክት ያደርጋል። ሶ ይሄ ሪስፔክሽን በሰዎች ጭንቅላት ውስጥ ያለ ነው። ንጉሱ እዛ ቆመው ዱላ ይዘው ስርዓት ህግ እያስከበሩ አይደለም። ነገር ግን ያ ስቴት የቆመበት አንዱ ፒላር በንጉሳዊው እሳቤ ወይም ንጉሱ የህግና ስርዓት ቁንጮ ናቸው ብሎ ስለሚያምን ስለሚያስብ በህግ አምላክ በመንግስት አምላክ በጃንሆይም ብሎ ያረጋግጣል። ይሄ የኛ ማህበረሰብ ለመንግስታዊ ስርዓት ያለውን የቅድም አቶ አለሙ ያነሳው ሌጂቲሜሲውን የሚያረጋግጥበት ነው። ሶ አሁን ከዛ አንጻር ያ ህግና ስርዓት እንዲከበርለት የሚፈልገው ጭንቅላቱ ውስጥ ያንን የሚያደርግልኝ መንግስት አለ ብሎ ያምናል ወይ የሚለውን መጠየቅ ይገባናል። በመንግስት ተማጥኖ ወይም በመንግስት ሙጥኝ ብሎ ይድናል ወይ? እየዳነስ ነው ወይ? ሲምፕል ነው። ምንም አይነት ጽንሰ ሐሳባዊ ብያኔዎችም ትንታኔዎችም መስጠት አያስፈልገውም። በመንግስት ተማጥኖ የሚድን ዜጋ አለ ወይ? በመንግስት ተማጥኖ ሀብትና ንብረቱን የሚያድን አለ ወይ? ወይ ደግሞ መንግስት ባነበረው ህግና ስርዓት ልክ ሀብትና ንብረቱ ህይወቱ የሚድን ዜጋ አለ ወይ? ሰው አለ ወይ የሚለውን መመለስ ነው የሚያስፈልገው። ይህንን በብሉ በምሉ ወይም በሚገባው ልክ ቅድም አንጻራዊ ነው ብለናል። እንግዲህ የማህበራዊ ሳይንስ አንዱ በረከት ሁሉ ነገሮች ፍጹማዊነት የላቸውም። እንደ የናቹራል ወይም እንደ ተፈጥሯዊ ሳይንሱ አንድ ሲደመር አንድ የሚባል ነገር የለውም። ሁሉንም ከሪላቲቭ ልያልን ነው የምንናገረው፣ በአንጻራዊነት ነው። ሶ ከዚህ አንጻር አሁን ባለንበት ሁኔታ ደካማ መንግስትን የሚያቋቁሙ ወይ ደግሞ አንድ መንግስታዊ ስርዓት ሊያቀርባቸው የሚገባቸው ሸቀጦች እየቀረቡ ነው ወይ ብለን ስንነሳ ያ በተገቢው ልክ አይደለም የሚል በዜጎች ዘንድ የመጀመሪያው የስነ ልቦናዊ ውድቀት ወይም የስነ ልቦናዊ ጥያቄ ይነሳል። አንድ ሌላው ቀላል ማሳያም ማንሳት እንችላለን። ምናልባት ትንታኔዎቹ መሬት መውረድ ስላለባቸው ነው።
መንገድ ላይ ከአንድ ህግ አስፈጻሚ ወይም ህግን ከሚቆጣጠር ኃይል ጋር ወይ ደግሞ አንድ የደንብ ጥሰት ፈጽመ መንግስታዊ ስርዓቱ በአግባቡ ልኪዳኛኛል ብለ ትሄዳለህ ወይ? ቀለል አርገን ነው ማየት ያለብን። ስለዚህ እዚሁን ጨርሰው ነው የምትለው። የተለመደ ስለሆነ ነው ይሄንን ማነሳው። ይሄም አንዱ ማሳያ ነው። ስለዚህ በህጋዊ ስርዓቱ ላይ ባነበርነው የመንግስታዊ ስርዓት ላይ ያለን እምነት እየተሸረሸረ ሄዷል። በሄድም በፍትህ በርትህ አይፈጽምልኝም ብለን ማሰብ፣ እነዚህን ስናይ የደካማ ስቴት መገለጫዎች በአንድም በሌላም መልኩ እየታዩ ነው። ሐሳቡን ሪዲኩል ወይም በአነስተኛ ለማየት አይደለም፣ ነባራዊ ሐቆቹን ስናይ ነው እውነተኛው ምስል የሚገለጽልን ብዬ ስላሰብኩ ነው። እና ከዚህ አንጻር ደካማ መንግስት የሚባለውን የሚያቋቁሙ ነጥቦች ወይም ማሳያዎች እዚህም እዚያም ይታያሉ። የአገራችን ነባራዊ ሁኔታም ይሄንን እያመላከተ ነው። ደካማ መንግስት የምንለው በዚህ መልኩ ህግና ስርዓትን ማስከበር፣ ሰላምን ደህንነትን ማስጠበቅ ሳይችል ሲቀር የጎበዝ አለቆች በየቦታው የራሳቸውን ፍላጎት ማስፈጸም ሲጀምሩ፣ ይሄ ደካማ መንግስትን ከሚያቋቁሙት ወይም ከሚገልጹት ነጥቦች የተወሰኑት ናቸው ለማለት ነው። እነዚህን አሁን አራቱን እናስቀምጥና የኢትዮጵያስ የተለያዩ ወርቃል የሚለውን ወደ በኋላ ላይ በደንብ እንሄድበታለን። የሚጨምሩት ካለ አቶ አለምን እዚህ ላይ? አይ አቶ መኮንን ጥሩ አድርጎ ገልጾታል። ምናልባት እኔ እንደው ለአንድ ደካማ መንግስት አንዱ መገለጫ ተደርጎ ይወሰዳል ብዬ የማስበው የዚህ የፍትህ ስርዓቱ በፍትህ ስርዓቱ ላይ የህዝቡ እምነት ምንድን ነው የሚለው ነገር አንዱ ትልቁ ነገር ይመስለኛል። የፍትህ ስርዓቱ ስንል እንግዲህ ፍርድ ቤቱ አለ፣ ሰላም የሚያስከብረው ወገን አለ። ያ ፍትህ ይሰጠኛል ወይ ወይ ትክክለኛ ፍርድ ይበይንልኛል ወይ ብሎ ህዝቡ የሚያስበው ነገር፣ በዚያ ላይ ህዝቡ ያን እምነት ካጣ ያ መንግስት ፌል አድርጓል ማለት ነው። ስለዚህ የፍትህ ስርዓቱ አንዱ እንደ ለፌል ለሆነ ስቴት አንድ መገለጫ ነው ብለን መውሰድ እንችላለን። እና አቶ መኮንን ከጠቀሳቸው በጣም ጥሩ የሆኑ ሀሳቦች በተጨማሪ ይህም አንዱ ይመስለኛል። እኔ ሳስበው ይህን ብንመለከተው ነው እንግዲህ መጨመር የምፈልገው ፌል ያሉኝ ስለሆነ በመሀል ሶስተኛው የወደቀ ሀገረ መንግስት አለ። ደካማ ዊክ የምንለው ይመስለኛል። ወደ ሶስተኛው እንለፍ እስቲ። የወደቀ ስንል ምን ማለታችን ነው? የወደቀ እንግዲህ እንትን ናቸው የቅደም ተከተል ጉዳይ። የወደቀ መንግስት ከሆነ ደካማ መንግስት ነው ማለት ነው። ደካማ መንግስት ከሆነ ደግሞ እንትን ኢንተራክት የሚያደርጉ ይመስለኛል እርስ በርስ ብዙ እዚህ ቦታ ላይ ይሄ ብለን ድንበር ለማበጀት የሚያስቸግር ይመስለኛል። ዞሮ ዞሮ የወደቀ መንግስት ማለት በእኔ እምነት ያ ቅድም ያልናቸውን ነገሮች ማድረግ የማይችል ማለት ነው። ዳር ድንበሩን ማስከበር የማይችል የኃይል ሞኖፖሊ መጠቀም የማይችል በሀገሪቱ ውስጥ የተለያዩ ኃይሎች ኖረው እንደፈለጉ የሚሆኑበት ሁኔታ ካለ ለዚህ በህዝቡ ላይ ቅድም አቶ መኮንን እንዳለው የስነ ልቦናዊ የሆነው ነገር ዜሮ ከመጣ ወይም ከወደቀ በመንግስት ላይ ያለው እምነት ህዝቡ ይሄ የሌጂትሜት አውቶሪቲውን የሚያጣ ከሆነ ከዓለም አቀፍ ግንኙነት ጋር ምንም አይነት ግንኙነቱ የወደቀ ከሆነ እና ደግሞ በዚህ ሀገር ውስጥ ብዙ እንትን አክተሮች ካሉ እንደ ኃይል ሆነው ወጥተው መንግስትን የሚገዳደሩት ከሆነ ችግር አለ ማለት ነው። በዚያ የዚያ መንግስት የበላይነት የዚያ መንግስት አገርን የመቆጣጠር ህዝብን ተቆጣጥሮ የቅድም የተዘረዘሩትን ሁሉ የማቅረብ አቅም የለውም ማለት ነው። ያ ማለት እንግዲህ ፌል አድርጓል ማለት ነው። ስለዚህ እነኚህ እንደ ዋና ቅድም ያልኳትን ይጨምራል። እዚህ የፍትህ ስርዓቱ ጉዳይ ይኖራል። እነኚህ ከሌሉ እንደውም ከነኚህም አልፎ የእርስ በርስ ጦርነት ካለ እርስ በርስ ህዝቡ ግጭት ካለ ሰላም የህዝቡ ሰላም በከፍተኛ ደረጃ የተጎዳ ከሆነ ኦፍኮርስ ፌል ስቴት ነው ብለን ልንጠቅሰው የምንችል ይመስለኛል።
እንዲድበት በዝርዝር መልካም የተወሰኑ ነጥቦችን ደጋፊ ነጥቦችን ለማንሳት ነው። አንድ ሀገረ መንግስት ወደቀ ወይም ደግሞ ሊወድቁ ነው የምንለው እንግዲህ ከመነሻውን ጀምር ሀገር ዝም ብሎ ከመሬት ወይም ሀገረ መንግስቱ ድንገት እንደ ተገነባ ህንፃ ውድቅ ብሎ አናየው፣ በሂደት ነው። እነዚህ ስነ ልቦናዊ ጉዳዮች፣ የፍትህ ስርዓቱ ላይ የሚኖሩ ክፍተቶች፣ በርስ በርስ ግጭቶች የሚመጡ ቁርሾች፣ ጠባሳዎች፣ እነዚህ እየተደጋገሙ አንዱ አንዱን ሳይሽር ሆን ተብሎም ወይም ደግሞ ከአቅም ማነስ እነዚህ እየተደጋገሙ ሲሄዱ ሀገረ መንግስቱ እየደከመ ከዛ በኋላ እየተፈረከረከ ከዛ እየወደቀ መጨረሻ ላይ የፈረሰ ወይም ደግሞ ቶታሊ ኮላፕስድ ፍራጃይል የምንለው ጎረቤት ሀገሮቻችን አካባቢ የምናየው ነገር ይመጣል። ሂደታዊ ናቸው። አንዱ አንዱን እየተከተለ የሚመጣ ነው። ስለዚህ ቅድም ስለ ደካማ ሀገረ መንግስት ያነሳናቸው ነጥቦች የወደቀ ሀገር ላይ ተባብሰው መቀጠል ማለት ነው። ተባብሰው አቅም አግኝተው መቀጠል ወይ ደግሞ በአንድ ሀገር ውስጥ በመላው በሁሉም የሀገረ ግዛቱ ወይም ቴሪቶሪያል አካባቢዎች ውስጥ አመጸኝነት ከተስፋፋ ዜጎች ተቀዳሚ በሚባል ደረጃ ደህንነታቸው ሳይጠበቅ ሲቀር የፍትህ ስርዓቱን ማመንትተው የጎበዝ አለቆችን ፍትህ ስጡኝ ብለው መማጸን ሲጀምሩ አንድ ምሳሌ እናንሳ። ለምሳሌ እዚህ ጫንጮ አካባቢ ሰው ታግቶ ይህን ያክል ገንዘብ አምጡ ይላል የሆነ አካል። መንግስታዊ ስርዓቱ ይህንን የህዝቡን ወይም የዜጎችን ሰላም፣ ደህንነት፣ ጸጥታ ማስጠበቅ አለመቻሉ አንዱ መገለጫ ይሄ ነው፣ ምሳሌ ነው ለምሳሌ ስናነሳ። ስለዚህ አሁን እነዛ ሰዎች የሚማጠኑት የሀገሪቱን አጠቃላይ የፍትህ ስርዓት አይደለም፣ ያንን የሚፈጽመውን የጎበዝ አለቃውን ወይ ደግሞ ያንን ቡድን የሚመራውን ኃይል ነው። እንዳይገላቸው ከነ ነፍሳቸው ከመከራው የሚወጡበትን የሙጥኝ የሚሉት ያንን ኃይል ነው። ስለዚህ መንግስታዊ ኃይሉ በዚህ ረገድ ሊያደርገው የሚችለው አስተዋጽኦ ይምንት ነው ማለት ነው። ሌሎችንም ማሳያዎች መጥቀስ እንችላለን። የወደቀ ሀገር ማሳያዎች ተብሎ ከሚጠቀሱት ነገሮች አንደኛው ይሄ ነው። ህግና ስርዓት በምሉህ በጥንካሬ በስፋት በእኩልነት አለ መተግበራቸው ነው። ሁለተኛው የወደቀ ሀገር አንዱ ማሳያ በአንድ ወቅት ኡጋንዳ ውስጥ ተመሳሳይ ነገር ገጥሞ ነበር። ኡጋንዳ ወድቃለች እንደ ስቴት ይባልና ግላቭ ማቅረብ ካልቻለ በቀላሉ ጽንሰ ሐሳባዊ ነገሮቹን እየተውናቸው በተጨባጭ የሚታዩትን ነገሮች ስናነሳ ነው። አንድ መንግስት ለጤና ተቋማት ወይም ህዝቡ ለመሰረታዊ የጤና መገልገያዎች የሚያውላቸውን ሸቀጦች ማቅረብ ካልቻለ ያ መንግስት የአቅም ውስንነት አለበት። ያ የአቅም ውስንነት በገንዘብ ወይም ማጓጓዝ አለመቻል፣ ሰላም ደህንነትን አስጠብቆ ማጓጓዝ አለመቻል ሊሆን ይችላል። ስለዚህ ሁለቱንም ጤናውንም ደህንነቱንም ሸቀጦቹንም ባሉት መሰረተ ልማቶች ማጓጓዝ ያልቻለ መንግስት ሌላ ተገዳዳሪ ኃይል አለው ማለት ነው። ይሄ ተገዳዳሪ ኃይሉ ደግሞ ነን ስቴት አክተር የምንለው በተለያየ መልኩ ራሱን አደራጅቶ መንግስታዊ ኃይሉን መገዳደር የጀመረ ኃይል ነው። ስለዚህ ሁለቱም እኩል ፍትህ መስጠት ጀምረዋል ማለት ነው። እነዚህ ሁለቱም እኩል ፍትህ መስጠት ሲጀምሩ ያ መንግስት እኩል ከአንድ አካባቢ ከመጣ ኃይል ጋር አቅሙ ተገዳዳሪ ሆኗል ማለት ነው። ስለዚህ ወድቋል የሚለውን መስፈርት ያሟላል። ሌላው አመጽ፣ ዜጎች መንግስትን ትኩረት አድርገው እንግዲህ ይሄ የምንለው ከቅቡልነትም ይነሳል። ቅቡልነቱን ሲያጣ ቀጥሎ የሚሆነው ምንድን ነው? ያንን ማህበራዊ ውል ይፈርሳል። የመጀመሪያው ሶሻል ኮንትራክት ዜጎች መንግስት ያንን የሚፈልጉት ቅድም ስንነሳ መንግስት የሚመሰረተው ሀገረ መንግስት ዜጎች እነሱ በጋራ ሊያስተዳድሩት ያልቻሏቸውን የጋራ ሀብቶች
ህግ ስርዓት ሌሎች ማዕቀፎችን እንዲተገብርላቸው ነው ብለን ተነስተናል። ያንን መተግበር ካልቻለ በማህበራዊ ውሉ ወይም በሶሻል ኮንትራክቱ ላይ የተጠቀሱትን ግዴታዎችን እየተወጣ አይደለም። ቀጥሎ ተቀቡልነቱ ይወርዳል። ቀቡልነቱ የወረደ መንግስት ደግሞ በዜጎችን መዳኘት ማስተዳደር እንደማይችል ሲያስብ ዜጎች ቀጥሎ ምንድነው የሚሆነው? አመጽ ነው። ስለዚህ ከሁለት አንደኛው ወገን ውል አፍርሷል፣ ማህበራዊ ውልን አፍርሷል። ሶ ማህበራዊ ውል ሲፈርስ ቀጥሎ ኬኦስ ክራይሲሶች ይመጣሉ። እነዚህ ክራይሲሶች በመላ ሀገሪቱ መንግስት ላይ ትኩረት አድርገው ክራይሲሶች ሲመጡ ሌላው የወደቀ ሀገር ማሳያ ነው። ፌልድ ስቴት የምንለው ዜጎች ከመንግስት ጋር በተከታታይ በሰፊው የቆዳ ስፋት ላይ መንግስትን ፊት ለፊት መገዳደር የሚጀምሩበት የወደቀ ሀገር ማሳያ ነው ተብሎ ይታሰባል።